ተራራ ውሰደው በዚያም ለኔ ክብር መስዋዕት አድርገህ ሰዋው። ጌታ እንዲህ ይለኛል ብዬ ከቶ አልጠበቅኩም። ቢሆንም ሳስተያየው ከእርሱ ፍቅር እኔም ሳላወላውል ወደዚያ ስፍራ ደረስኩኝ። ልጄንም ለመሰዋት መሰዊያውን ሰራሁኝ። እንጨት ረበረብኩኝ፣ ልጄን ይስሐቅ አሰርኩኝ። በዚያም ላይ አጋደምኩኝ፣ እጄንም ዘረጋሁ። ድምፁ ከሰማይ መጣ ሲል እጅን አትዘርጋ፣ አብርሃም እንደምትወደኝ በእውነት ዛሬ አየሁኝ። የእውነት በረከትን እባርክሃለሁኝ፣ ልጅህን ላልከለከልከኝ በራሴ ምላለሁ። የዋይታና የመራራ ለቅሶ ድምፄን መጽናናት ሲያቅተኝ በፊትህ ያለቀስኩት እግዚአብሔር ከሰማይ ሆኖ ተመለከተኝ። ድምፁንም አሰማኝ እንዲህ አለኝ፣ ዓይንን ከእንባ ከልክል ድምፅህንም ከለቅሶ በጣም ቶሎ ታያለህ እንባ ከዓይንህ ታብሶ ምርኮም ተመልሶ። ፈርዖን ሲያሳድደኝ ዳግም ባሪያው ሊያደርገኝ በሰረገላው ብዛት በሰልፉ ሲነሳብኝ ቀይ ባሕርም በፊቴ ሞልቶ ተደቅኖብኝ ማለፊያ መንገድ ጠፍቶኝ በፍርሃት ተሞላሁ። ጌታ ግን ቃሉን ሰጠኝ፣ ብርሃኑን አበራልኝ። ባሕሩን እንድትከፍለው በትርን አንሳለኝ። እኔም ለቃሉ ታዘዝኩ፣ በጌታ ላይ ተደገፍኩ። ባሕሩም ተከፈለ፣ ጠላቴም ሰጥቶ የዋይታና የመራራ ለቅሶ ድምፄን መጽናናት ሲያቅተኝ በፊትህ ያለቀስኩት እግዚአብሔር ከሰማይ ሆኖ ተመለከተኝ። ድምፁንም አሰማኝ እንዲህ አለኝ፣ ዓይንን ከእንባ ከልክል ድምፅህንም ከለቅሶ በጣም ቶሎ ታያለህ እንባ ከዓይንህ ታብሶ ምርኮም ተመልሶ። ከብዙ የጠላት ሴራ እኔ ነኝ ያተረፍኩ፣ እንድታገለግለኝ ልቤን ባንተ ያሳረፍኩኝ ብሎ እንደ ታማኝ ባሪያ ጌታ ስለቆጠረኝ ወደ ነነዌ እንድሄድ መልእክትን ሰጥቶኝ፣ እኔ ግን በምትኩ ተርሴስ ልሄድ ፈለግኩ። ብዙም ዋጋ ከፈልኩ፣ በመርከብ ተሳፈርኩ። እንዳልሰማ የሆንኩኝ በፊቱ ኮበለልኩኝ፣ ቃሉን በመተላለፍ እግዚአብሔርን በደልኩኝ። እርሱ ግን መቼ ተወኝ፣ አምርሮ ተከተለኝ። ነፋሳትን አዘዘ፣ ማዕበልን አስነሳብኝ። እንዲያውም ይባስ ብሎ ከባሕር ውስጥ ተጣልኩኝ። 3 ቀንና ሌሊት በዓሣ ሆድ አደርኩኝ። በመከራዬ ሳለሁ ወደ እግዚአብሔር ጮኽኩኝ፣ ይልቁን በንስሐ ከእርሱ ጋር ተስማማሁኝ። ጌታዬም ይቅር አለኝ፣ ዳግም ተጠቀመብኝ። ነነዌንና ጌታን ለማስታረቅ በቃሁ። የዋይታና የመራራ ለቅሶ ድምፄን መጽናናት ሲያቅተኝ በፊትህ ያለቀስኩት እግዚአብሔር ከሰማይ ሆኖ ተመለከተኝ። ድምፁንም አሰማኝ እንዲህ አለኝ፣ ዓይንን ከእንባ ከልክል ድምፅህንም ከለቅሶ በጣም ቶሎ ታያለህ እንባ ዓይንህ ታብሶ